ጤና ይስጥልኝ ተከብራችሁ አድማጮቻችን እንደምን ሰነበታችሁ ዘወትር እሁድ ከ11 ሰዓት እስከ 12 ሰዓት ወደ እናንተ የሚደርሰው የህይወት ገጾች ሬዲዮ ፕሮግራም ተጀምሯል። ፕሮግራማችን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በአማራ በሁሉም ኤፍኤም ጣቢያዎች በቀጣ ስርጭት ወደ እናንተ የሚደርስ ሬዲዮ ፕሮግራም ነው። በፕሮግራማችንም ስነ ልቦናዊና ማህበራዊ ርዕሰ ጉዳዮችን እያነሳን ሙያዊ ትንታኔ የምናሰጥበት እናንተ አድማጮቻችን የምትሳተፉበት ፕሮግራም ነው። ለዛሬ ይዘንላችሁ የቀረብነው የመወያያ ርዕሰ ጉዳይ ያሽናፊነትን ስነልቦና በተመለከተ ነው። በዚህ ርዕሰ ጉዳይ ዙሪያ ሙያዊ ትንታኔ እንዲሰጡን በጎንደር ዩኒቨርሲቲ የስነልቦና መምህር የሆኑትን ረዳት ፕሮፌሰር ሀብታሙ ገነትን ጋብዘን ከሳቸው ጋር ቆይታ አድርገናል። ከሳቸው ጋር ቆይታ አደረግንበትን በኋላ እናቀርብላችኋለን። የፕሮግራም አዘጋጅና አቅራቢ እኔ ሻምባ ወርቄ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እንግዲህ ዛሬ ቀደም ብዬ እንዳነሳሁት እዚህ አሸናፊነትን ስነልቦና በተመለከተ ነው። እንደ ማህበረሰብም እንደ ግለሰብም ያለን የአሸናፊነት ስነልቦና ምን ይመስላል? ብዙ ጊዜ የአሸናፊነት ስነልቦና ሲባል በተለያየ መስኮች ላይ በስፖርት ውድድሮች ነው፣ በተለያየ ሙያዎች ላይ እናያለን። እና አሁን ደግሞ ከዚህ ከወቅታዊ ጉዳዩ ጋር አገናኝተን ከዚህ ከጦርነት ስነልቦና ጋር የተበተመለከተ ማህበረሰባችን ንቃተ ህሊናው ምን እንደሚመስል ውቅሩ ምን እንደሚመስል በኋላ ሰፋ አድርገን እንመለከታለን። በባለፈው ሳምንት ደግሞ ከዚህ ከድባቴ መፍትሄዎችና ህክምናው በተመለከተ ከዶክተር ግዛቸው አስናቀ ጋር ቆይታ ማድረጋችን ይታወሳል። ዛሬ ደግሞ ቀደም ብለን እንዳነሳነው ባነሳነው ርዕሰ ጉዳይ ጋር ከድንግዳችን ጋር ያደረግነው ፕሮግራም በኋላ እንጋብዛቸዋለን። የፕሮግራማችን ስፖንሰር ዶክተር ክንድዬ እንድሪስ የጥርስ ስፔሻሊቲ ክሊኒክ ነው። የሚሰጣቸው አገልግሎቶች ያለምንም ህመም ስሜት የማይጠቅም ጥርሶችን መንቀል፣ አድቫንስድ አልትራሶኒክ ማሽን በመጠቀም ጥርስን ማጠብ፣ የተቦረቦሩ ጥርሶችንም መሙላት፣ የአበቃቀል ችግር ያለባቸውን ጥርሶችንም በብሬስ ማስተካከል፣ መጥፎ ያፍጠረን በህክምና ማስወገድ፣ ጥርስን ያለ ቀጠሮ በአንድ ቀን ተክሎ መሸኘት፣ እንግዲህ በሜታል፣ በክሮም፣ በሴራሚክ፣ በወርቅ የሚተክሉ ናቸው። ከዛም ባለፈ መብላት የሚያስችል መንገጋ ጥርስን መትከል አገልግሎቱ ከእሁድ እስከ እሁድ የበዓላትን ቀን ጨምሮ ይሰጣል። አመቺ የሆነ የሊፍት አገልግሎት ያለው ነው። ተሽከርካሪ ለያዙ ግለሰቦች ደግሞ ምቹ የሆነ የፓርኪንግ አገልግሎት አላቸው። ለቪአይፒ ታካሚዎችም የተለየ አገልግሎት ያላቸው ናቸው። ጥርስ የሚዘጋጀው በራሳቸው ላቦራቶሪ መሆኑ እጅግ ልዩ ያደርጋቸዋል። ዶክተር ክንድዬ እንድሪስን እጅግ አድርገን እናመሰግናለን። አድራሻ ባህር ዳር ዋናው ዳሽን ባንክ ህንጻ ፓፒረስ ሆቴል አካባቢ ነው። በድጋሚ እጅግ አድርገን እናመሰግናለን። እንግዲህ ከእንግዳችን ጋር ቆየት ብለን ባለፈው ያደረግነው ዝግጅት ነበረ። እሱን ነው የምንጋብዛችሁ። ና እንግዲህ ከመነሻው የዚህ ስነልቦና ስንል ብዙ ሀሳቦች ይኖራሉ። ና እንግዲህ ለእንግዳችን ያነሳንላቸው እዚህ የአሸናፊነት ስነልቦና በተመለከተ ምንድን ነው? ስነልቦናም ስንል አሸናፊነትም አለው። ና እስኪ ከእሳቸው ጋር ቆየት ያደረግነውን አድምጠን እንመለሳለን። ከዛም ባለፈ የአሸናፊነት ስነልቦና መገለጫዎች ምንድን ናቸው? አንድ ሰው የአሸናፊነት ስነልቦና አለው ስንል ምናልባት ምን ምን ሲይዝ ነው መገለጫዎቹ እንደ ማህበረሰብም እንደ ግለሰብም ምንድን ናቸው የሚሉትን ነገሮች እስኪ ዘርዘር አድርገን ከእንግዳችን ጋር ያደረግነውን ጥንቅር አድምጠን እንመለስ። እሺ፣ አመሰግናለሁ። ዛሬ እንድናወራ ያነሳው ጭብጥ የአሸናፊነት ስነልቦና ነው። ለዚህ ፕሮግራም ስለጋበዝከኝም አመሰግናለሁ ሻምባው። መጀመሪያ አሸናፊነት ስነልቦና ማለት ምን ማለት ነው ወደሚለው ብንሄድ የተሻለ ግንዛቤ ይኖረን ዘንድ እንግዲህ አረዳዱ ምንድን ነው? በአብዛኛው የአሸናፊነት ስነልቦና የተለመደው በውድድር መስክ ነው። በተለይ ደግሞ በስፖርቱ ዓለም በጣም የተለመደ ነው። ቃሉም ከሁለት ነገሮች ጋር የተያያዘ ነው። አሸናፊነትም አለው ስነልቦና እንለው ጉዳይም አለ። ስለዚህ አሸናፊነት ብቻዋን እንኳን ብትወስደው እንደምትችል፣ እንደምታሳካ፣ በብቃት መመካት እንዳለብህ የሚያሳይ ሲሆን ያንን ለማሳካት ደግሞ የስነልቦናው ትልቁን ሚና ይጫወተዋል የሚለውን ይይዘዋል እና የአሸናፊነት ስነልቦና የምንለው ሁለቶችን ነገሮችን ስነልቦናዊ እና አሸናፊነትን አጣምሮ የያዙ ናቸው። ስለዚህ ከቃሉ እንደተረዳ ነው ድርጊት ብቻም አይደለም፣ ወይም ድርጊት ብቻ ሳይሆን የህይወት እንቅስቃሴ ዘይቤ ነው። ጊዜያዊ ያልሆነ ስሜት እንደሆነ ያስረዳል። ምክንያቱም ጊዜያዊ የሆነ ስሜት በሆነ ጊዜ ተነስቶ እዛው ላይ የሚያልቅ ነገር ነው የሚሆነው። ይሄ ግን ስነ ልቦናዊ ይዘት ስላለው ስሜቱ ቀጣይነት ያለው እና ተመልሶም ለተለያዩ አይነት ጉዳዮች የራሱ የሆነ ተጽዕኖ ያለው
የበላይነትን ማምጫ ሜካኒዝም ነው። ስለዚህ ጊዜያዊ ያልሆነ ስሜት ነው። ሌላው በሁሉም የህይወት እንቅስቃሴዎቻችን አሸናፊነቶች አሉ። ስለዚህ አሸናፊነት ስነልቦና አለን ማለት በሁሉም አይነት የህይወት እንቅስቃሴያችን ውስጥ ሁሌም የአሸናፊነት ሚናው ጎልቶ የሚታይበት አዝማሚያ ያሳየናል። ስለዚህ አሸናፊነት ነገሮችን እንዲሆኑ የመትጋት እንደሚፈጸሙ እንደሚሆኑ መትጋት ነው ማለት እንችላለን። ስለዚህ ይሄ ትርጉም አሸናፊነትን ማስቀደም ለጉዳዮች ለሚፈጠሩ ነገሮች ራስክን ነው እንጂ ለሌላው ማሳበብን አታስቀድምም አትቃወምም። ተቃውሞም ሲባል አንዳንድ ነገሮችን ተቃውሞን ዝም ብለህ ለመቃወም የተፈጠርክም አትደለህም። የአሸናፊነት ስነልቦና ካለህ አትሳለቅም፣ አሉባልተኝነት የለህም። ስለዚህ የአሸናፊነት ስነልቦና ሲኖርህ እነዚህ ነገሮች በሙሉ ታስወግዳለህ ማለት ነው። ስለዚህ በአጠቃላይ ከዚህ ትርጉም የምንረዳው ምንድን ነው? የበላይነት፣ የአሸናፊነት፣ የቀዳሚነት፣ የመሪነት ሚናን ብልጫ ማግኘት እንደማለት ያለው ትርጉም ይሰጠናል ማለት ነው። ስለዚህ አንድ ሰው የአሸናፊነት ስነልቦና አለው ካልነ የበላይነት፣ የአሸናፊነት፣ የቀዳሚነት፣ የመሪነት ሚናን ብልጫ አግኝቷል ልንል እንችላለን ማለት ነው። ስለዚህ ትርጉሙ ይሄን አይነት ይዘት ይኖረዋል። መገለጫዎቹን ካየናቸው ማለት የአሸናፊነት ስነልቦና መገለጫዎችን ካየናቸው አንደኛው ከኛ ማህበረሰብ ጋር ባያይዝልህ ኩራት ነው ወይ ደግሞ ትምክህት ሊሆን ይችላል። ስለ ራስህ ሊሆን ይችላል፣ ስለ ማህበረሰብ ሊሆን ይችላል፣ ስለ አደረስከው፣ ስለ ሰራኸው፣ ስለ ፈጸምከው ገድል ሊሆን ይችላል። ኩራት ይሰማሃል። የመንፈስ ጠንካራነት አለ። የመንፈስ ጠንካራነት ስንል በማንኛውም ነገር አይበገሬነት፣ ቅድም ትርጉሙ ላይ እንዳነሳሁት ይኖረዋል። ሌላኛው ቁርጠኝነት አለ። ቁርጠኝነት ስንል በዋናነት የአመለካከት ቁርጠኝነት የሚያመላክት ነው። የአመለካከት ቁርጠኝነት ደግሞ ለተነሳለት ዓላማ፣ ልደርስ ላሰብከው ጉዳይ፣ ልትፈጽመው ወይ ደግሞ ልትከውነው ላሰብከው ጉዳይ ግብ ጫፍ እስከምታደርሰው ድረስ ወደኋላ ማትልበት አዝማሚያ የምትይዝበት ነው። ተነሳሽነት አለው በውስጡ። አሸናፊነት ስነልቦና ሌላው መገለጫ የተነሳሽነት ስሜት በጣም አለ። ከፍ ከፍ የማለት ስሜት አለ። ስለማሸነፍ፣ ስለ የበላይነት ማውራት፣ ማወደስ በውስጡ አለው። ሌላው መገለጫዎቹ በማህበረሰባዊ እሴት ውስጥ በዜማዎች ሊሆን ይችላል፣ በቅረርቶዎች ሊሆን ይችላል፣ በዘፈኖች ሊሆን ይችላል፣ ወይ ደግሞ ሌላ መሰል እሴቶች ላይ ማስተጋባት ወይም ደግሞ ሲስተጋባ ታየዋለህ። ስለዚህ መገለጫዎቹ በእነዚህ ውስጥ የሚሽከረከር ይሆናል ማለት ነው። በኩራት ውስጥ ሊሆን ይችላል። በመንፈስ ጠንካራነት ልታየው ትችላለህ። በአመለካከት ቁርጠኝነት ልታየው ትችላለህ። ተነሳሽነቱ ከፍ ያለ ሆኖ ልታየው ትችላለህ። ስለ የበላይነት፣ ስለ አሸናፊነት ሲያወራ ሲያወድስ ልታየው ትችላለህ። ሲያወራም ሊሆን ይችላል፣ ሲያዜም ሊሆን ይችላል፣ ሲዘፍን ሊሆን ይችላል፣ ወይ ደግሞ ሌላ መሰል ነገሮችን እሴቶችን ሲገልጽ ሲያስተጋባ ልታየው ትችላለህ። ስለዚህ መገለጫዎቹን ጠቅላላ ካደረግናቸው በእነዚህ ዙሪያዎች የሚሽከረከሩ ይሆናል ማለት ነው። እንግዲህ አድማጮቻችን ቀደም ብለን እንደተከታተልነው የአሸናፊነት ስነልቦና በተመለከተ እንግዲህ አሸናፊነት ስንል ድርጊትን ብቻ የያዘ ወይም ስሜትን ብቻ የያዘ ሳይሆን ከአስተሳሰብ ጀምሮ ጠንካራ ሀሳብ ያለው ያሸንፋለሁ የሚል ሀሳብ ያለው ከዛም ባለፈ ይህ ሀሳብ ደግሞ በስሜት የታገዘ እንዲሁም በድርጊት የሚገለጽ እንደሆነ
እንግዳችን ረዳት ፕሮፌሰር ሀፍታሙ ገነት ዘርዘር አርጎ እየገለጹልን ነበር። እንደ ማህበረሰብም ስንመለከተው እንደ ግለሰብም ስንወስደው የአሽናፊነት ስነልቦና ያለው ግለሰብ ማህበረሰብ በተለያየ መንገድ እንደሚገልጽ ነው። መንፈስ ጠንካራ፣ የጀግንነት፣ የአይበገሪነት፣ ቁርጠኝነት አይነት እንዳለው እንደ ማህበረሰብም ስንወስድ በመገለጫዎቹ በእሴቶቻችን ውስጥ በባህሎቻችን እንግዲህ የህይወታችን ውቅር አድርገን እንደያዝ ነው እየገለጹልን ነበርና እንግዲህ ያሽናፍነት ስነልቦና ይሄን ከሆነና መገለጫው እንደ ማህበረሰብም በለት ተለት ህይወቱ የሚገልጻቸው ከሆነ ወደ ለቱ ወደ ወቅታዊ ጉዳይም ስንመጣ የጦርነት ያሽናፍነት ስነልቦናስ ምንድነው? በተለይ በጦርነት አውድ ላይ ያሽናፍነት ስነልቦና ምን አይነት ፋይዳ አለው? እንደ ማህበረሰባችንስ ያሽናፍነት ስነልቦናችን ምን ይመስላል? አሁን ላይ ያለው በጦርነት የሚሆን በየትኛው መንገድ ላይ እንደ ማህበረሰባችን ያለው ምን ይመስላል የሚለውንም ቆይታ አድርገናል። ከሳቸው ጋር ያደረግነው ጥንቅር አሁንም አድምጠን እንመለስ። ምናልባት ያሽናፊነት ስነልቦና መጀመሪያ ላይ ለማንሳት እንደሞከርኩት በአብዛኛው በልምምድና በስፖርት በተለይ በውድድር መስክ ላይ በስፖርት መስክ ላይ የተለመደ ቢሆንም በጦርነትም ያሽናፊነት ስነልቦና እንዳለ ይገለጻል። ስለዚህ የጦርነት አሽናፊነት ስነልቦና እንዴት ይገለጻል ለሚለው ጥያቄም ካየነው አባባሎችን እንኳን ብንወስድ ዓለም የተሰራችው ወይ ደግሞ ምንም እንኳን ጦርነት ብዙ መልክ ቢኖረውም ዓለም ግን የተሰራችው ከጦርነት ነው ይባላልና ስለዚህ ከጦርነት የተሰራቸው ሲባል ጦርነት መጥፎና ጥሩ ጎኖች እንዳሉት ሁሉ ስሪቱም ምናየው ቴክኖሎጂም ምናየው ፈጠራዎቹ በተለይ የዓለም ጦርነት አንድ የዓለም ጦርነት ሁለትን ብናይ አብዛኛውን ፈጠራዎቹ የዚያ ውጤቶች ናቸው። የቴክኖሎጂ ውጤቶች፣ የህክምና ውጤቶች፣ የማህበራዊ መስክ ትምህርቶችን ራሱ ብታያቸው ውስጦችን በሙሉ ብታያቸው ከጦርነት ጋር የተያያዙ ናቸው። ምናልባት አሁን በእኛ ትምህርት እንኳን በማህበራዊ ስነልቦና ትምህርት እንኳን ታዋቂ ተብሎ የሚታወቀው ሰው ትኩረቱንና ታዋቂነቱን ያተረፈው በሁለተኛ የዓለም ጦርነት በተደረገ ወታደሮችን ምልመላ፣ የወታደሮችን አነሳሽነት መሰል ነገሮችን በማድረግ ትልቅ አስተዋጽኦ በማምጣት የተሻለ የጦርነት የበላይነት ወይ ደግሞ የጦርነት አሸናፊነት የበላይነት ስነ ልቦና በማምጣት ትልቁን ጉልህ ድርሻ የተጫወቱ ባለሙያዎች እንዳሉ ታሪክ ያስረዳናል። ከዚህ በመነሳት ወደ ተነሳ ነው ወደ ጦርነት አሸናፊነት ስነ ልቦና ስንመለስ የጦርነት አሸናፊነት ስነ ልቦና ይዘቱ በይዘት በትግል ወይ በታክቲክ በቴክኒክ ይዘት አለው። ሌላኛው በፕሮፓጋንዳ ነው። ፕሮፓጋንዳ ወይም በሚሰራጩ በሚዜሙ በሚነገሩ በሚሰጡ አቅጣጫዎች የታጀበ ነው ማለት ነው። ወይም ደግሞ ሌላ ይዘቱ በአሳማኝ የትግል ምክንያት ወይ ደግሞ በቁርጠኝነት ምክንያት የምትገባበት ሲሆን እነዚህ ነገሮችን ስታያቸው በአብዛኛው የስነ ልቦና የበላይነት በተለይ የጦርነት አሸናፊነትን ለማምጣት ትልቁን ሚና የሚጫወተው ፕሮፓጋንዳው ሲሆን ፕሮፓጋንዳው የሚዘጋጀው ደግሞ የጠላትክን ወይም ደግሞ የዛኛውን አካል የምትገጥመውን አካል ልትወስድበት ብልጫ ልታመጣበት የምትችለውን ነገሮች ነቅሰ በማውጣት እንዲሁም አንተ እንደ አንድ ተጋጣሚ በዛኛው አካል ላይ ልታደርሰው ለምትችለው ጉዳይ የምትነዛው ጉዳይ ሲሆን እሱም ደግሞ በጣም ከፍተኛ የሆነ የጦርነቱ አካል ሲሆን እነዚህ ደግሞ በተደጋጋሚ በተጋጣሚዎች መካከል በምታደርገው ብልጫ የምታመጣው ሁኔታ ወደ ድምዳሜ ይወስድሃል ማለት ነው። ስለዚህ
በተለይ ደግሞ በፐርሰንት እንኳን ሲሰላ የላቀውን ፐርሰንት የሚወስደው የአሸናፊነት ስነ ልቦናው ወይ ደግሞ የስነ ልቦና ጦርነት ኃያልነትን ማምጣት ትልቁን ሚና ይጫወታል ብዬ አስባለሁ። ስለዚህ ትልቁ ስራ መስራት ያለበት በተለይ ደግሞ በአሁኑ በቴክኖሎጂ ዘመን ዓለም በቴክኖሎጂ በመተመረበት ማህበራዊ ሚዲያዎች ወይ ደግሞ ብዛን መገናኛ ትስስሮች ብዙ በሆኑበት ዓለም ስለሆነ ምንመረው ትልቁን ስራ መስራት ያለበት የጦርነት አሸናፊነት ስነልቦናን ለማምጣት እነዚህን ፕላትፎርሞችን ተጠቅሞ ከፍ ወዳለና ወደ ተሻለ አዝማሚያ እንዲመጣ የማድረግ ስራ መስራት ትልቅ ፋይዳ አለውና የጦርነት አሸናፊነት ስነልቦናን የበላይነት ለመውሰድ የግድ በእነዚህ ዙሪያዎች ላይ ትልቅ እርምጃ መውሰድ የራሱ የሆነ አስተዋጽኦ አለው ብዬ አስባለሁ። እንደ ማህበረሰብ እኛ አንድ እንደ አንድ ማህበረሰብ የአሸናፊነት ስነ ልቦናችን እንዴት ይገለጻል ለተባለው ጥያቄ ምናልባትም ማህበረሰባችን ተገንዝበነው ከሆነ ወይ ደግሞ በአንዳንድ መስኮች አይተነው ከሆነ ጠንካራ የሆነ የስነ ልቦና ውቅር አለው። አንዳንድ ጸሐፍትም እንደውም ትልቁ ስራቸው ይሄን የስነ ልቦና ውቅር የመሸርሸር ስራ በተለይ የውጭ አሳሾቹም ጸሐፍትም የታሪክ ጸሐፊም ተጓዦቹም ሁሎቹም አሳሾቹም ሲመጡ ወደዚህ ሀገር ጠንካራ ነገር ሆኖ የሚያዩት የማህበረሰባችንን የስነ ልቦና ውቅር በአንድም በሌላም ሴቱ ትንሽ ጠንከር ያለ እንደሆነ የሚነገር ብቻም ሳይሆን ተጽፎም ተሰንዶም የተቀመጠ ነገር ብዙ አለ። በብዙዎቹ ማህበረሰባችን ለመሸርሸር ሲመጡ እነዚህን ውቅሮች ለመሸርሸር አላማ አድርገው ግብ ሰንቀው እንደሚመጡ ብዙ ጊዜ የሚታይ ነገር ነው። ስለዚህ የማህበረሰባችን ጠንካራ የሆነ ስነ ልቦና ውቅር አለው ብዬ ነው የማስበው። እኔ በተለይ ደግሞ አስተውለን ከሆነ የበላይነትን አሸናፊነትን ከፊት መሆኑን በተለያዩ አውደ ጦርነቶች አውደ ውጊያዎች የተመለከተነው ነው ተመልክተነዋልም ያየነውም ነው ነበረ። አሁንም የምናየው ጉዳይ ሲሆን ማህበረሰባችንም በዋናነት እንዴት አለው ብለን ለመግለጽ ከፈለግነ በማህበረሰባችን ውስጥ ጀግንነት እንታያለ፣ ኩራት እንታያለ፣ አልሸነፍ ባይነት እንታያለ። በአጠቃላይ የአርበኝነት ስራ ላይ ጠቅላላ አድርገን ስናየው ማህበረሰባችን የላቀ የስነ ልቦና ውቅር እንዳለው መረዳት ይቻላል። አሁን ያነሳዋቸው እነዚህ ኩራትን፣ ጀግንነትን፣ አልሸነፍ ባይነትን የአርበኝነት ስራ በአጠቃላይ ያልኳቸው የሚነገሩ ብቻም ሳይሆን የሚታዩ ሲደረጉ የሚቆዩ አሁንም የሚታዩ ነገሮች ናቸውና እንደ አንድ ማህበረሰብ የኛ ማህበረሰብ እንደ ማህበረሰብ የአሸናፊነት ልቦና የስነ ልቦና ውቅሩ ከፍ ያለና በጣም የላቀ እንደሆነ ይሰማኛል። ስለዚህ ማህበረሰቡ የራሱ የሆነ እሴቱን የስነ ልቦና ውቅሩን የበላይነት የአሸናፊነት ስነ ልቦናውን ማስቀጠል አለበት ወይም ደግሞ ይዞ ማቆየት እንዳለበት ይሰማኛል። አድማጮቻችን በመከታተል የምትገኙት የህይወት ገጾች ሬዲዮ ፕሮግራም ነው። ፕሮግራማችን ደግሞ ዘወትር እሁድ ከ11 ሰዓት እስከ 12 ሰዓት ወደ እናንተ የሚደርስ የሬዲዮ ፕሮግራም ነው። ለዛሬ አንስተን እየተዋየን የምንገኘው የአሸናፊነትን ስነ ልቦና በተመለከተ ነው። በዚህ ርዕሰ ጉዳይ ዙሪያ በጎንደር ዩኒቨርሲቲ የስነ ልቦና መምህር የሆኑትን ረዳት ፕሮፌሰር ሀብታሙ ገነትን ጋብዘን ከሳቸው ጋር የነበረን ጥንቅር እያዳመጥን እንገኛለን። እንግዲህ እንደተነሳው የአሸናፊነት ስነ ልቦና በጦርነት ላይ ያለን የአሸናፊነት ስነ ልቦና ምን እንደሚመስል እንደ ማህበረሰብም የአሸናፊነት ስነ ልቦና ምን እንደነበረ አሁን ላይም ያለን ነገር አነስተን ዘርዘር ያለ ሀሳቦች እየተነሱ ነው። እንግዲህ ፕሮግራማችን ስፖንሰር ዶክተር ክንድዬ እንድሪስ የጥርስ ስፔሻልቲ ክሊኒክ ነው። የስፖንሰራችን መልእክት አድምጠን እንመለስ። ሳቅልኝ ሳቅልኝ
Dr. Kandiyendris Yetters Speciality Clinic Zamanai Messariochin Ka Specialist Hakimosh Gara Tamro Yehets Ana Tirsid Git Kitetel Wet Agba Tirsin Masamer Ya Aftaranin Makkem Kebadi Tirsimem Sainnekel Madan Ya Afust Qaddo Hikmna Srawoch Tirs Berejim Gize Wastna Metkel Min Ihe Bicha Dr. Kandiyendris Yetters Speciality Clinic Tasharfo Yeqerre Tirs Sainnekel Jacket Masrat Tirs Lemetkel Yale ቀጥሮ ባንድ ቀን መጨረስ እሁድና የበዓላት ቀንን ጨምሮ ለጥርስ ጤንነት እንሰራለን ዶክተር ክንዲየንድሪስ የጥርስ ስፔሻሊቲ ክሊኒክ አድራሻ ባህር ዳር ገበያ አካባቢ ዋናው ዳሽን ባንክ ቁጭት ለልማት የገበያ ማዕከል ጎን ያገኙታል ለበለጠ መረጃ በ0943 47 60 60 ይደውሉ ዶክተር ክንዲየንድሪስ የጥርስ ስፔሻሊቲ ክሊኒክ መልቻችን የተወያየን የምንገኘው ቀደም ብለን እንዳነሳ ነው ከዚህ ካሽናፊነት ጋር ተገናኝ ነውና በተለይ ደግሞ አሁን ዳለው ሁኔታ ላይ ስንመጣ የጦርነት ያሽናፊነት ስንልቦናችን ምን እንደሚመስል እንግዲህ በዚህ በጦርነት አውድ ላይ ስንል ካሉ ቴክኒኮች ታክቲኮችና ከምናልባትም ከሰው ኃይል ከወታደር ኃይል ከጦር መሳሪያ ባለፈ የስንልቦና ጦርነት ኃያል እንደሆነ በስንልቦና አሽናፊነት የስንልቦና ኃያል ለነት ያላቸው ወገኖች ማሸነፍ እንደሚችል ይሄ ደግሞ እንደ ማህበረሰብም ወደኛ ማህበረሰብም ስንመጣ ከስሪቱ ጀምሮ ጠንካራ የስነልቦና ስሪት ያለው ያሸነፍ ያሸን አይችን አልሸነፍን ባይነትን ቁርጠኝነትን መሪነትን ያዘ ማህበረሰብ ነውና ከዚህ ጋር እንግዲህ እንግዳችን ዘርዘር ያለ ሐሳቦችን ሰጠውናል እንደ መገለጫም እንዳነሳ ነው እንግዲህ በህይወቱ እንግዲህ በባህሎቻችን የሚገለጹ በኑሮቻችን በዘፈኖቻችን በግጥሞቻችን በስነቃሎች ሁሉ የሚገለጹ ናቸው ያሽናፊነት ስነልቦናችንና ይህን ይመስል ነበር እንግዲህ ከእንግዳችን ጋር ካደረግናቸው ቆይታዎች ካነሳናቸው ጥያቄዎች ሌላኛው እንግዲህ ያሽናፊነት ስነልቦና ይህን ያህል ዋጋ ካለው እንደውም በፐርሰንትም የገለጹት ነበር እንግዳችንና እንግዲህ ትልቁን ፐርሰንቲን ይዘው የአሽናፊነት ኃያልነት ያዘ ግለሰብ ወይም ቡድን ነውና በጦርን ለማሸነፍም በየትኛው ማውድ ለማሸነፍም ስለዚህ እንደዚህ አይነት ለመገንባት ምን መደረግ አለበት በተለይ የአሽናፊነት ስነልቦና ለመገንባት ምን መደረግ ይገባል ምናልባት ከማንስ ምን ይጠበቃል ከሁላችንም የሚጠበቅ ነገር ሊኖር ይችላልና ከማህበረሰቡም ከግለሰቡም ከተቋማትም እነዚህን ሐሳቦችን አንስተናል ከሳቸው ጋር ቆይታ ያደረግነውን ጥንክር አሁን ማድምጠን ማለት ለመገንባት ምን መደረግ አለበት ለሚለው ጥያቄ በአብዛኛው የአሸናፊነት ስነልቦና በመማር የሚመጣ ነው በትምህርት በልምምድ ምናመጣው ነው ስለዚህ በማህበረሰባችን ውስጥ በብዙ ነገሮች ይሄን ልምምድ እናመጣው እንችላለን በዋናነት በትምህርት ስርዓት ላይ ሊሆን ይችላል ትምህርት ስርዓት ላይ ስንል በተለያዩ አይነት የትምህርት ካሪኩለሞች ውስጥ ተጽፈው ተሰንደው ተዘጋጅተው በየትምህርት ደረጃው በየኤሌመንተሪ ሊሆን ይችላል ከታች ክላስ ሊሆን ይችላል በፕራይመሪ በዩኒቨርሲቲ ሌቭል ሊሆን ይችላል በተለያየ አይነት የትምህርት ስርዓት ላይ ጽፈን አስተካክለን በተለይ ደግሞ ከታች ክላስ በብዛት እንደዚህ አይነት ያሽናፊነት ስነልቦናን ለማዳበር ልጆችን ከታች በተለይ ሞዴል የሚባሉ ሰዎችን አሪያ ሊሆኑ ምሳሌ ሊሆኑ የሚችሉ ሰዎችን የሰሩትን ገድል ያደረጉትን ታሪክ የሰሩትን አውደ ውጊያ ውስጥ ያከናወኑትን ልዩ ጀብዶ ምናምን በትምህርት ስርዓት ውስጥ እንደ ንባብ ተካተው እሱን መሆን እንዲፈልጉ እንዲሹ አድርጎም የመቅረጫ መገንቢያ ልናረጋቸው እንችላለን ሌላው በዜማዎቻችን ሊሆን ይችላል በግጥሞቻችን ሊሆን ይችላል ልናስቀምጣቸው እንችላለን አብዛኛው የእንተናችን የዘፈኖቻችን ዜማዎቻችን ፍቅር ላይና ፍቅር ላይ ወይም መሰል ነገሮች ላይ ያተኩራሉ እነዚህ ነገሮች ላይ ግን መሰራት ትልቅ አስተዋጽኦ አለው በተለይ ያሸናፊነት ስነልቦና ለማምጣት ትልቅ አስተዋጽኦ ስላላቸው በተለይ ዜማዎች ውስጥ የሚከተቱ ግጥሞች አንድን ሰው አንስቶ አወድሶ የደረሰውን ታሪክ በዜማ በግጥም ማወደስ ለሌላኛው ትምህርት ለሌላው ማህበረሰብ ወይም ደግሞ ለትውልዱ የራሱ የሆነ ትልቅ የሆነ አንድምታ እንዳለው ይታየኛል ለሌላው
በንግግሮቻችንም ልንገልጸው እንችላለን። ለምሳሌ አብዛኛውን ሰው ሲናገር ወይም ደግሞ ሳያስበው ስትነካው የሚያወራው ነገር በማህበረሰብ ውስጥ ሰዎች ሲናገሩ ሲያደርጉ መሰል ነገሮችን ሲያደርጉ በአብዛኛው ሲገልጹ ታያቸዋለህና በንግግሮች ውስጥ ለምሳሌ አንዳንዱ ሰው ሲያወራ መሃል ላይ የሆነ ነገር ስትለው እኔ የዚያ ጀግና አሽከር ሊልህ ይችላል። ለምሳሌ የዚያ ጀግና አሽከር ማለት የዛ ኩሩ የዚያ ጎበዝ የዚያ ጀግና ሰው ልጅ ነኝ እንደማለት ነው። ስለዚህ ንግግሩ ውስጥ ራሱ ሰርጾ እንዲገባበት በንግግር በድምጸቱ እንዲያስተጋባው ማድረግ የራሱ የሆነ ትልቅ አስተዋጽኦ አለው ብዬ አስባለሁ። ሌላው በምንጠቀምባቸው ቃዎችም ልንገልጸው እንችላለን፣ መገንባት እንችላለን። በምንበላበት ሳህን ሊሆን ወይ ትሪው ላይ ሊሆን ይችላል፣ በምንኖረው ቤት አካባቢ በግድግዳው ላይ በሚሳሉ ስዕሎች ሊሆን ይችላሉ፣ በምንለብሰው ልብስ ሊሆን ይችላል፣ በምንመገብባቸው እቃዎች፣ ስራ በምንሰራባቸው እቃዎች ሊሆን ይችላል። ምክንያቱም ሁልጊዜም እነዛ ጋር መስተጋብሩን እየፈጠርን ቁርኝት እየፈጠርን እንድንሄድ የራሱ የሆነ ትልቅ ሚና ስላለው የምንጠቀምባቸውን እቃዎችን ከዚህ በፊት ከተገነባ የስነ ልቦና ውቅር ጋር በማገናኘት ትልቅ የሆነ አስተዋጽኦ ይኖረዋል። ስለዚህ በሴቶቻችን ውስጥ መክተት የራሱን ሚና አለው እንደማለት ነው። ስለዚህ መገንባት ሲፈልግ በአጠቃላይ እንደ ማህበረሰብ በማህበረሰብ ውስጥ ባሉ ባህሎቻችን ውስጥ በባህል ሴቶቻችን ውስጥ በባህል መገለጫዎች በማንኛውም ነገሮች ውስጥ ሰርገው እንዲገቡና ለልጅ ልጅ እንዲተላለፉ ማድረግ በጣም የላቀ ድርሻ አለው በያስባለው። ስለዚህ ባህል ሆኖ እንዲሄዱ ቅድም ባነሳዋቸው በትምህርት በዜማ በንግግር በመንጠቅም ቀውባቸው ቀውት ውስጥ ከተት ነው ማለት አስገባ ነው ማለት በአጠቃላይ ለባህሎቻችን ውስጥ እንደ ባህል ወስዳቸውና የለተለት ኑሯችን ዘያችን ይሆናሉ ማለት ነው። ስለዚህ የተሻለ ትውልድ እንቀርጽበታለን፣ የተሻለ አሸናፊነት ልብ ስነ ልቦናም እንዲኖረን የራሱ የሆነ አስተዋጽኦ ይኖረዋል ብዬ አስባለሁ። ስለዚህ እነዚህ እንደ ብዙ ነገሮች ቢኖሩም እንደ መንገንቢያ ልናረጋቸው እንችላለን ማለት ነው። እንግዲህ የአሸናፊነት ስነ ልቦና ለማምጣት የከሌ ነው ሚል እንትን ባይኖረውም ግን ቀጥታ ግንኙነት ያላቸው አካላት ግን እንዳሉ ይሰማኛል። ከዚህ ጉዳይ ጋር የተያያዙ ከዚህ ጉዳይ ጋር በጣም ቅርብ ግንኙነት ያላቸው ዋና ስራቸውም የሚመስል ዋና ስራቸው ነው ስንል ዋና ስራቸው ማስተጋባት የሆኑ ያንን መጨረሻ ላይም ከፍ ያለ ጠንካራ የስነ ልቦና ውቅር ያለው ትውልድ ለመፍጠር እንደ ዋና ዓላማ የያዙ ተቋማት እንዳሉ ይሰማኛል። ከነዚህ መካከል እነዚህ ተቋማት ያው ሁሌ የሚጠቀሰው ትምህርት ተቋም ነው። የትምህርት ተቋም እንደ ተቋም ካየነው ቅድም ለማንሳቱ እንደሞከርኩት ለመገንባት በትምህርት ስርዓቱ ውስጥ መካተት አለበት ነው የሚባለው። ትምህርት ቤቶች ክበቦች ሊኖራቸው ይችላሉ። ትምህርት ቤቶች ራሳቸውን እንትኖችን ያዘጋጃሉ፣ የተለያዩ አይነት ስርዓቶችን ያዘጋጃሉ። ትምህርት ቤቶች ባህሪን ይቀርጻሉ። ትምህርት ቤቶች እውቀትን ይሰጣሉ። የአመለካከትን መቅረጽ ዋና ዓላማ አድርገው እስከሰሩ ድረስ የአሸናፊነት ስነ ልቦናውን ለማምጣት የግድ የአመለካከት ቅድም ለመግለጽ እንደሞከርኩት የአመለካከት ቁርጠኝነት አንደኛው የአሸናፊነት ስነ ልቦና መገለጫ ነው ካልን አመለካከት ቁርጠኝነት እንዲመጣ ማድረጊያው ደግሞ ትምህርት ስለሆነ በትምህርት ስርዓት ውስጥ ሰዎቹ ሆም ብለውም ሊሆን ይችላል በሂደትም ሊሆን ይችላል እንዲማሩት የማድረግ ትልቅ የሆነ አስተዋጽኦ አላቸው ብዬ አስባለሁ። ሌላው ባህልና ቱሪዝም ተቋም ጋር ማያያዝ ፈልጋለሁ። የባህልና ቱሪዝም ተቋም ምናልባት የአሸናፊነት ስነ ልቦናን ለማምጣት እስካሁን ያወራናቸው ነገሮችን ካየናቸው የማህበረሰቡ ከፍ ያለ የስነ ልቦና ውቅር እንዲኖረው
የባህልና ቱሪዝም ሚኒስቴር የሚሰራው ስራ ትልቅ ሚና ያለው ይመስለኛል። ማጉላት ይጠበቅበታል። አብዛኛው በተለይ በዚህ በካልቸራል በባህላዊ ቱሪዝም አካባቢ ላይ ያለው ስራ ከዚህ ጋር የተቆራኘ ስለሆነ አብዛኛው ደግሞ ማህበረሰባችን በዚህ የ ጉዳይ ላይ በጣም የራሱ የሆነ ትልቅ ጉዳዮች ስላሉት እነሱን የማጉላት የማሳወቅ እና የማስተዋወቅ ስራ መስራት አለበት በያስባለው። ከዛ በዘለለ እንደዚህ እንደናንተ አይነት ተቋማት የሚዲያ ተቋማት ትልቁን ድርሻ ይይዙታል። በተለይ በአሁኑ ዘመን ተደራሽነቱም ከፍ ያለ ስለሆነ የሚዲያ ተቋማት ትልቁን ሚና ይጫወቱበታል። በተለይ ፕሮግራም ከመቅረጽ አንኳያ በዚሁ አጋጣሚ የርሶን ፕሮግራም ማድነቅ እንፈልጋለሁ። እንደዚህ አይነት ነገሮችን ነቅሶ ማውጣት ለማህበረሰብ እድገት የጉልህ ሚና ስላለው በተለይ ደግሞ ላነሳነው ጉዳይ ሸነፍነት ስለልቦናን ከፍ ከማድረግ አንጻር ትልቅ ሚና ስላለው እንደዚህ አይነት ፕሮግራሞችን መዘጋጀት የግድ እንደዚህ አይነት ፕሮግራሞች ይዘጋጁ ብቻም ሳይሆን በዋናነት እንደዚህ አይነት ነገሮች ሲዘጋጁ ማህበረሰቡ እንደ ማህበረሰብ ባንድም በሌላም እንዲያገኙ ማድረግ የሚዲያ ተቋማት ትልቅ ሚና አለበት። ቀለል አድርጌ እንኳን ባስበው የግድ ስለ አሸናፊነት ስነ ልቦና የሚባል ፕሮግራም ይዘጉ ወይ ስሩ ብቻም ሳይሆን የሚለቁት ዘፈን ለምሳሌ ራሱ የሆነ ሚና አለው። ለምሳሌ ስለ አንድ ትልቅ ታሪክ ስለሰራ ሰው የተጻፈ ወይ ደግሞ የተዘመ ሙዚቃ ካለ ስለዛ ሰው የተሰራ ታሪክ ካለ እሱ እንደ በትረካ መልክ ልታቀርበው ትችላለህ። ስለዛ ሰው የተጻፈ ጽሑፍ ካለ ለአድማጮች ልታደርስ ትችላለህ። ስለዛ ሰው የተጻፈ ዜማ ካለ አየር ላይ ልታውለው ትችላለህ። ስለዚህ ምን እያደረከው ነው ማለት ነው። ባንድም በሌላም ይሄንን መንፈስ በትውልዱም ሆነ በአድማጩ እንዲጋባ እንዲስተጋባ ያደረከው እንደሆነ ሊወሰድ ሊገነዘብ እንገባለን። ምክንያቱም የሙዚቃ ራሱ አንደኛው ዓላማ ያዝናኑ ማስተማር ስለሆነ በማዝናናት ውስጥ ማስተማር ስላለው የሚለቀቁት ሙዚቃዎች የሚያዝናኑ ብቻም ሳይሆኑ የሚያስተምሩም እንዲሆኑ ይጠበቃልና እንደዛ ቢደረግ የተሻለ ጥሩ የሆነ የስነ ልቦና ውቅራችንም ከፍ ማድረጊያ ማነሳሻ ማበረታቻ ይሆናሉ ብዬ አስባለሁ። ስለዚህ እነዚህ እንደዋናነት አነሳሁት እንጂ ማንኛውም ተቋም የራሱ የሆነ ሚና አለው። ማህበረሰቡም እንደ ማህበረሰብ የኔነት ስሜት መፍጠር አለበት፣ እንዲፈጠር ማድረግ አለበት። ምክንያቱም ማህበረሰብ እንደ ማህበረሰብ እንዲሰራ ምንም እንኳን እነዚህ ዋና ዋና አክተሮች ቢሆኑም የኔነት ስሜት መፍጠር እና እንዲፈጠር ማድረግ ከቤተሰብ ስለሚጀምር ከታች ጀምሮ ቤተሰቡም ዋናው የመጀመሪያው ተቋም ቤተሰብ ስለሆነ ቤተሰብ ጀምሮ ወደ ጎረቤት ወደ ማህበረሰብ ያለ ወደ ሀገር እንደሆነ ስለሚያድግ እዛ ላይም ትልቅ የሆነ ሚና ያላቸው ስለሆኑ እነሱም ልጆቻቸውን ሲያስተምሩ ወይ ደግሞ ልጆቻቸውን ሲንከባከቡም ሆነ መሰል ስራዎች ላይ ሲያተኩሩ በእነዚህ ጉዳዮች ላይ ትኩረት ሰጠው ቢሰሩ ልጆቻቸውን የግድ በሚፈልጉት ዳይሜንሽን እንደዚሁም ብሎ ከመናገር በላይ እያዝናኑ ቀስ እያደረጉም እያስተማሯቸው እንደዚህ ከፍ ያለ ስነ ልቦና ውቅር እንዲኖራቸው ልናደርግ እንችላለን ነው እና ያለው ነገር ይሄ ነው። እንግዲህ አድማጮቻችን ከረዳት ፕሮፌሰር ሀብታሙ ገነት ጋር ያደረግነው ቆይታ እየተከታተላችሁ ትገኛላችሁ። ፕሮግራማችን የህይወት ገጾች ሬዲዮ ፕሮግራም ነው። በሁሉም የኤፍኤም ጣቢያዎች በቀጥታ ስርጭት ወደ እናንተ እየደረሰ ይገኛል። ዛሬ አንስተን እየተወያየን የምንገኘው የአሸናፊነት ስነ ልቦና በተመለከተ ነው። እንግዲህ ከእንግዳችን ጋር ቆይታ እንዳደረግነው የአሸናፊነት ስነ ልቦና ምን ለመገንባት ምን መደረግ እንዳለበት ከሁላችን ምን እንደሚጠበቅ ሰፋ አድርገው አንስተውልናል። ምናልባትም ከቤተሰብ እንግዲህ የሰው ማንነቱ ሊገነባ የሚችለው ከልጅነት ጀምሮ ነውና ቤተሰብን እንደ ቤተሰብነት እንደ ወላጅነት
ልጆቻቸውም በስነ ልቦና ብልጫ እንዲያገኙ ጠንካራ እንዲሆኑ ያሽናፊነት ስሜት እንዲኖራቸው ስሜቱን ባለፈ ድርጊት እንዲኖራቸው ምን ማድረግ እንዳለባቸው እንደ ማህበረሰብ እንግዲህ ወደ ማህበረሰብ ስንመጣ ከባህሎቻችን ጀምሮ ከህይወት ልምዶቻችን የህይወት ዘይቤዎቻችን በዛ መንገድ እየገለጽን በባህሎቻችን ውስጥ ሰርጾ መግባት እንዳለባቸው በዜማዎቻችን በዘፈኖቻችን በቤት አሰራሮቻችን በብዙ መንገድ መግለጽ የምንችልበት መንገድ እንደሚገባ ከዛም ባለፈ ደግሞ በትምህርት ፖሊሲው ምናልባት ካሪክለም ተቀርጾለት ምሳሌ ከመስጠት ጀምሮ አራዮቻቸው እንዲለዩ ከማወደስ ጀምሮ አይከን ይሆናቸው ለነሱ አራ ይሆናቸው በጉልህ በማሳየት ልጆች እነሱ እንዲመስሉ ከማድረግ አንፃር ትልቁን ድርሻ እንደሚወሰድ እንደ ሚዲያም ስንወስድ ከእንግዲህ እንግዳችንም ሲያነሱት እንደነበረው እንግዲህ ድምጸት በስነድቦና ትልቅ አስዋጽኦ እንዳለው ስሜትን ከመፍጠር አንፃር ኃያልነትን ከመፍጠር አንፃር እንዲሁም አሁን ላይ ያሉት የተለያዩ መዛግብቶች መረጃዎችም እንደሚያሳዩት ስሜትን ከማነሳሳ ሰውን ከማራዳ አንፃር ድምጸቶች ትልቅ ዋጋ እንዳላቸው ነው ሙዚቃ ስናዳምጥ የምናዳምጠው ሙዚቃ ከፈተኛ የሆነ ስሜት የሚፈጥርልን ተነሳሽነት የሚፈጥርልን እነሱ ዋጋ እንዳላቸውና ከዛም ባለፈ ደግሞ የተደራሽነታቸው ሰፋ ያለ ስለሆነ በተለይ እነዚህ ዋና ሚዲያዎች የምንላቸው ማህበረሰቡን ከመገንባት አንፃር ታሪኩን ከማሳወቅ አንፃር ትልቅ ጉልህ ድርሻ እንዳላቸው ሰፋ አድርገውን አስተውልናል። እንግዲህ ይህ መነሻ አድርገን ሁላችንም ቆም ብለን እንድናየው ነው በስሬታችን እንደ ማህበረሰብ ጠንካራ የስነ ልቦና ውቅር ያለናልና እንደ ስነ ልቦና ውቅር ደግሞ ማረግ የሚገባን ምንድን ነው? የስነ ልቦና ብልጫ ከማምጣት አንፃር በየትኛው መንገድ ካለመበገር አንፃር በተለይ አሁን ላይ ያለው የዚህ የሚዲያው ሁኔታ የሶሽ በተለይ የማህበራዊ ሚዲያው ምናልባት የፕሮፖጋንዳው በእኛ ላይ ስነ ልቦና ብልጫ ሊያገኝም አይገባም በእኛ ላይ። ስለዚህ እኛ የበላይ መሆን ከቻልነ የትኛውም አይነት አሉባልታ የማይበግረንና ሁላችንም እንድናዳብር ጥሩን ይዘን መልካሙን ነገር ይዘን ከፍ እንድንልና አሽናፊነታችን ሁሌም የጸና እንድናረግ ለማድረግ ያክል ነው። የስፖንሰራችን መልእክት አድምጠን ማለስ ዶክተር ክንድዬ እንድሪስ የጥርስ ስፔሻሊቲ ክሊኒክ ዘመናዊ መሳሪያዎችን ከስፔሻሊስት ሐኪሞች ጋር አጣምሮ የህፃናት ጥርስ እድገት ክትትል፣ ወጣ ገባ ጥርስን ማሳመር፣ የአፍ ጠረንን ማከም፣ ከባድ የጥርስ ህመም ሳይነቀል ማዳን፣ የአፍ ውስጥ ቀዶ ህክምና ስራዎች፣ ጥርስ በረጅም ጊዜ ዋስትና መትከል። ምን ይሄ ብቻ! ዶክተር ክንድዬ እንድሪስ የጥርስ ስፔሻሊቲ ክሊኒክ ተሸርፎ የቀረ ጥርስ ሳይነቀል ጃኬት መስራት፣ ጥርስ ለመትከል ያለ ቀጠሮ ባንድ ቀን መጨረስ፣ እሁድና የበዓላት ቀንን ጨምሮ ለጥርሶ ጤንነት እንሰራለን። ዶክተር ክንድዬ እንድሪስ የጥርስ ስፔሻሊቲ ክሊኒክ አድራሻ ባህር ዳር ገበያ አካባቢ ዋናው ዳሽን ባንክ ቁጭት ለልማት የገበያ ማዕከል ጎን ያገኙታል። ለበለጠ መረጃ በ0943 47 60 60 ይደውሉ። ዶክተር ክንድዬ እንድሪስ የጥርስ ስፔሻሊቲ ክሊኒክ። ዶክተር ክንድዬ እንድሪስ የጥርስ ስፔሻሊቲ ክሊኒክን እጅግ አድርገን እናመሰግናለን። እንግዲህ አድማጮቻችን ከእንግዳችን ጋር ያደረግነውን የመጨረሻ ቆይታ ለእናንተ እንጋብዛለን እና እንግዲህ ከእንግዳችን ጋርም ሰፋ አድርገን እንዳነሳ ነው ከሁላችን ምን ይጠበቃለሁ? ሁላችንም ከራሳችን የሆነ የራሳችን መክሊት የራሳችን አስዋጽኦ ይኖረዋል እና በዚህ ቁርጥ ወቅት ላይ በዚህ ወሳኝ ወቅት ላይ ስነ ልቦናችን ያለፈ ታሪካችንን መሰረት አድርገን አሁን ማንነታችን ከመገንባት እንግዲህ ስነ ልቦና ስንል አስተሳሰብ ነው። ጠንካራ ሀሳብ ሊኖረን ይገባል። በሌሎች ላይ የተመረኮዘን ሳይሆን ያኛን የሚገልጸን አይደለም የማንነታችን ከታሪክ ማንጻር ስንመለከተው። ስለዚህ ጠንካራ ስሜት ኑሮን በድርጊትም የኛ አስዋጽኦም እንዲኖረው ስለሚፈለግም ነው። በዚህ ደግሞ ትክክለኛው ነገሮችን ይዘው ከመሄድ አንፃርና አሽናፊነታችን ውን ከማድረግ አንፃር እንግዳችን እንደው በመጨረሻ የሚያስተላልፉት መልእክት ከዚህ ከወቅቱ ጋር በተገናኘ ብለን አንስተንላቸው ነበርና ከእሳቸው ጋር የነበረን ቆይታ በዚሁ እንከታተል። ምናልባት መጨረሻ የሚሉት ነገር አለ ላልከኝ ጥያቄ ያው መጨረሻ የምለው ነገር አሁን ለተነሳንበት ይህን ላነሳው ጉዳይ ምናልባት ከወቅታዊ ጉዳይ ጋር ስለሚገናኝ ወቅታዊ ጉዳዩ ደግሞ የብዙ ሰዎች ሚና የራሱ የሆነ ሚና ቢኖረውም አብዛኛውን ግን ማህበረሰባችን እንደ ማህበረሰብ በእነዚህ ጉዳዮች ሲሸበር፣ ሲናጋ፣ ሲፋለስ፣ ሲጠብቅ፣ ሲላላ የምታየው ነገር አለና ይሄ ደግሞ ምናልባት ቅድም ካነሳሁት ጉዳይ ጋር ነው። የሚዲያዎች ሮል ትልቅ ነው። በተለይ ሁሉም አሁን እጁ ላይ ነው ዜና የሚያነበው።
ሁሉም ሰው እጁ ላይ ባለ ጉዳይ ነው የሚዘግበው የሚያወራው ማን ምን አለ ከማን ነው ይሄ መረጃ የመጣው መቼ ተሰራጨ እንዴት ተሰራጨ ማን ናቸው ብሎ ከመመርመር ይልቅ ቀጥታ በቡናውም በሻዩም ቦታ በየካፍቴሪያውም ብትሄድ በየግሮሰሪ ቦታ ብትሄድ በየበማንኛውም ቦታ ስትሄድ ሁሉም ተንታኝ ሆኖ ታየዋለህ። ሁሉም ፖለቲካ አዋቂ ነው። ሁሉም ጦር መሪ ነው። ሁሉም አዋጊ ነው። ሁሉም ተኳሽ ነው። እና ትንሽ እዛ ላይ ትኩረት ሰጥቶ መስራት የሚጠበቅ ይመስለኛል። በተለይ ደግሞ የመንግስት ኮሙኒኬሽን ስራዎች ይሄንን ነገር የማጥራት እና የማስተካከል ትልቁን ሚና ይወስዳሉ ብዬ አስባለሁ። ምክንያቱም እነዚህ ሰዎች የሚመጡ መረጃዎች የተጣራ አቅጣጫ ያለው ሊሆን ይገባዋል። ማንም ሰው እየመጣ ማንኛውም ሰው ለማጀገን የሚሄድ አካሄድ አለ። ምናልባት ደግሞ ትንሽ እንደ ማህበረሰብ ሊበጠብጠና ያልተረጋጋ ስሜት እንዲኖረን ያደርጋል። እና ሁሉም አይዋጋም። ሁላችንም አንድ አይነት መክሊት አይደለም ያለን። የጦርድማ ላይ ገብቶ የሚዋጋው እና የሚመራው እና ስንት የሚያቀርበው የሚያዝናናው የተለያየ ሚና ነው ያላቸው። ምንም እንኳ ሁሎችም መጨረሻ ላይ የጠላትን ማሸነፍ ትኩረታቸው ቢያደርጉትም ዋናኛው ጉዳያቸው ግን ማነው የሚሰሩት ስራ ግን የተለያየ የቀን ነው ነው። ስለዚህ መስራት ያለብን ስራ የተለያየ ነው መሆን ያለበት ማለት ነው። የአንዳንዶቻችን ስራ ገንዘብ ማዋጣት ሊሆን ይችላል። የአንዳንዶቻችን ስራ ማድረስ ሊሆን ይችላል። የአንዳንዶቻችን ስራ መሳተፍ ሊሆን ይችላል። የአንዳንዶቻችን ስራ ማስተባበር ሊሆን ይችላል። የአንዳንዶቻችን ስራ ማንቃት ሊሆን ይችላል። ስለዚህ በየፊናችን ብንሰራ የተሻለ ለውጥ እናመጣለን ብዬ አስባለሁ። ከዚህ ወዘር በተረፈ ግን ማንኛውም የሚያወራው መረጃ ትክክል ነው ብዬ ወይ ደግሞ እየተደረገ የሚያወራው ማንኛውም ማህበረሰብ ዘሎ ፌስቡክ እኮ ማንኛውም ሰው የሚያወራበት ሜዳ ሆኗል። አሁን ሁሉም የራሱን ሀሳብ የራሱን ነው ብሎ የሚያምንበትን ወይ ደግሞ ሰማሁት ይልሃል ወይም ደግሞ ነበርኩ ይልሃል። አንዳንዴ ከባድ ነውና አቅጣጫ ሊኖረው ይገባል። እንደ መንግስትም ዳይሬክሽን ሊኖር ክተት ከተባለ ክተት ሲባል ምንድን ነው? ለምን ተባለ? ማንም ማድረግ ስላለበት ነው እንደዚህ የተባለው የሚለውን ነገር ማስተዋልም ይጠበቅ ይመስለኛል። እና ሁሉም ሰው ጦርነት መሳሪያ አንስቶ ብቻ እንዲዋጋ ደግሞ ሊታኮስ አይመስለኝም። እና እንዳለን እንደየመክሊታችን እንዲሰራ ነው የሚጠበቀው። እና እነዚህን ስራዎችን እንድንሰራ የራሳችን ትልቅ ድርሻ ሊኖረን ይገባል ነው። በመጨረሻም የሚቀድሰው ይቀድስ፣ የሚያርሰው ይረስ፣ የሚተኩሰው ይተኩስ የሚል መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ። ረዳት ፕሮፌሰር ሀብታሙ ገነት በጎንደር ዩኒቨርሲቲ ስነ ልቦና መምህር የሆኑት እጅግ ማራኪ የሆነ ሀሳቦችን ያነሱልን ለሰጡን ሀሳብ ለሰጡን ገንቢ ትንታኔ እጅግ አድርገን እናመሰግናለን። በአድማጮቻችን ስም እንግዲህ አድማጮቻችን ዛሬ አነስተን ከእናንተ ጋር ስንዋይ የነበረው የአሸናፊነትን ስነ ልቦና በተመለከተ ነው። የአሸናፊነትን ስነ ልቦና ምንነት ከዛም ባለፈ መገለጫዎችን አነስተን እንዴትስ መገንባት አለብን ከመገንባት ጋር በተገናኘ እንግዲህ ማህበረሰብም እንደ ግለሰብም ሁላችንም የራሳችን ድርሻ እንዳለን ከዛም ባለፈ በተለይ በአሁኑ ወቅት ላይ ባለን በዚህ ጦርነት የአሸናፊነት ስነ ልቦና ከታሪካችንም ካለን አንጻርም ስንመለከት የአሸናፊነት ስነ ልቦና ለማምጣት ምን መደረግ እንዳለበት እንደ ግለሰብ እንደ ማህበረሰብ ሀሳቦችን አንስተናል። በተለይ ወደ ራሳችን እንምጣና እንደውም መጨረሻ ላይ በጣም ውስጥ የሚነካ መልእክት አስተላልፈዋል ረዳት ፕሮፌሰር ሀብታሙ ገነት። እንግዲህ ቀዳሹ ይቀድስ፣ አራሹ ይረስ፣ ጦረኛውም ይተኩስ ነውና ስለዚህ ሁላችንም ድርሻችን እንወጣ ነው። ይሄ የቡድን ስራ ነው። በቡድን ስራ ውስጥ ደግሞ ያንደኛው ድክመት ሌላኛውን ሁሉ ይዞ ይወድቃልና እያንዳንዳችን ምናነሳት ጠጠር ዋጋ አላት። ስለዚህ እኛ ምናልባት መረጃ ከመቆጠብ አንጻር ሊሆን ይችላል ያልተፈለጉ ብዙን ጊዜ የዚህ የስነ ልቦና ብልጫ የሚመጣው አሁን በተለይ በዚህ ባለው ሁኔታ ላይ የፕሮፓጋንዳ ብልጫ ላይ ነውና ስለዚህ እኛ ደግሞ መሳሪያ መሆን የለብንም። ስለዚህ መረጃውን ለመረጃ ሰጪዎቹ እንተው።
ስለዚህ እኛ ማረግ ያለብን ምንድነው ከኛ የሚጠበቀውን ምናልባት መሪዎቻችን ከፊት ነው የሚያሰልፉና አካላት ድርሻችን እንድወጥ እንድንወጣ የሚያደርጉና አካላት እነሱ ሚሉንን መገንዘብ ነው የሚገባው አሁን ላይ ቆም ብለን ራሳችንን ስሜታችንን መግዛት ያስፈልገናል ስለዚህ እንዳንድነት የኔ አስዋጽኦ ምንድነው የሚለውን ነገር ቆም ብለን ማሰብ ያስፈልገናል እንግዲህ ነበርን ቆይታ ይሄን ይመስል ነበር የፕሮግራማችን ስፖንሰር ዶክተር ክንዲየን ድሪስ ስፔሻሊቲ ጥርስ ህክምና ክሊኒክ ነው የሚሰጣቸው አገልግሎቶች ያለ ምንም ህመም ስሜት የማይጠቅም ጥርሶችንም ማንቀል አድቫንስድ አልትራሶኒክ ማሽን በመጠቀም ጥርስን ማጠብ የተቦረቦሩ ጥርሶችንም ማሙላት ያበቃቀል ችግር ያለባቸውን ጥርሶችን በፕሬስ ማስተካከል መጥፎ ያፍጠራን በህክምና ማስወገድ ጥርስን ያለቀጠሩ ባንድ ቀን ተክሎ መሸኘት በሜታል በክሮም በሴራሚክ ፖርክ የሚተክሉናቸው መብላት የሚያስችል የመንገጋ ጥርስንም የመትከል አገልግሎቱ ከውድ እስከ ውድ የባላትን ቀን ጨምሮ ይሰጣል። ምቹ የሆነ የሊፍት አገልግሎት ያለው እንዲሁም ተሽከርካሪ ሊያዙ ግለሰቦች ምቹ የሆነ የፓርኪንግ አገልግሎት ያላቸው ናቸው። ለቪአይፒ ታካሚዎች የተለየ አገልግሎት አላቸው። ጥርስ የሚዘጋጀው በራሳቸው ላብራቶሪ መሆኑ እጅግ ልዩ ያደርጋቸዋል። ለሚተክሏቸው ጥርሶችንም ዋስትና ያላቸው ናቸው። ዶክተር ክንዲየን ድሪስ ስፔሻሊቲ ጥርስ ህክምና ክሊኒክ እጅግ አድርገን እናመሰግናለን። አድራሻ ባህር ዳር ዋናው ዳሽን ባንክ ህንፃ ፓፒረስ ሆቴል አካባቢ ነው። እንግዲህ ስፖንሰራችን እጅግ አድርገን እናመሰግናለን። አድማጮቻችን እንግዲህ ለዛሬ የነበረን መሰናዶ ሂድን ይመስል ነበረ። አብራችሁ የቆየሁት የሻምባው ወርቄ ከመላይ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ቸር ሰንብቱ።